በዚህ ሰዓት ላይ በዜማ ቤት ውስጥ ነኝ። ምሳ ሰዓት ግብዣ ተጋብዘን ወይኔ። ሰላም ውዶችዬ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትላንት በአዲሱ ቻናሌ የተለቀቀውን የፕራንክ ቪዲዮ አይታችኋል። ዘና ፈታ እንዳላችሁበትም እርግጠኛ ነኝ። ዛሬ ደግሞ ሌላ ፕራንክ የተደረግኩበትን አዲስ ቪዲዮ በዚሁ በዋናው ቻናሌ ይዤ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። አሁን በቀጥታ ወደ ፕራንኩ እንሄዳለን። ውድ ጓደኞቼ ኢትዮጵያና ኤርትራውያን በተለያየ ከተማ የምትመለከቱኝ ውዶቼ፣ አዲስ ከሆናችሁ ለዚህ ቻናል ፈታ አድርጋችኋለሁ። ዛሬ ብቻ ነው ያላሳኳችሁ። ፕሊዝ ሰብስክራይብ አድርጉኝ፣ ሼር ብታደርጉኝ ደስ ይለኛል። ዌልካም ኤቨሪባዲ ዚስ ኢዝ ዮር ግርል ሲሲቲ። በዚህ ሰዓት ላይ በዜማ ቤት ውስጥ ነኝ። ምሳ ሰዓት ግብዣ ተጋብዘን የጾሙን ሰሞን በማስመልከት ተጋብዘን በጣም የሚገርም ምሳ በልተናል። ከአጠገቤ የምታውቋትም እና የምትወዷት የገንዬ አለች። ዛሬ በጣም ለየት ያለ ፕሮግራም ነው ይዤላችሁ የቀረብኩት። የቡና ምሳ በልተን ጨርሰናል። የቡና ሰዓት ግን አለን እና የቡና ሰዓቱን እንግዲህ ከኛ ጋር እንድታሳልፉ በትህትና እና በፍቅር ጠይቃችኋለሁ። እና እንዴት ሰነበታችሁ? እንዴት ስቆያችሁ? እኔ ዜማቲው እባላለሁ። እኔ ሲሲቲቪ እባላለሁ። እኔ የገንዬ ተወዳጁ አቅም ምጥኗ ተከስተናል መተናል። እንዴት ሰነበታችሁ? እንዴት ቆያችሁ? ዛሬ እንግዲህ እግዚአብሔር ወዶና ፈቅዶ ሲሲቲቪ ነው ሲሲቲቪ። እኔው ማቃት በካሜራ ብቻ ነበረ። ዛሬ ግን በአካል ለዛውም ቤቴ መታ ነው የተገናኘ ነው እና በዚህ ደግሞ ለእሷ ትልቅ ክብር አለኝ። ለምን ካላችሁ እኔ ያው ፌመስ አይደለሁ፣ ታዋቂ አይደለሁ፣ ገና ጀማሪ ዩቱበር ነኝ። ግን ሳትንቀኝ ነው ቀጥ ብላ ምንም ችግር የለ ሰው ነው እና በሰውነት ደረጃ አከብርሃለሁ ወድሃለሁ ብላ ቤቴ ድረስ መጣች። ያው ባለቤቴ ማለት በኋላ ትመጣለች ታያታላችሁ። እስከዛኛ ነው ረብ እውነት ነው እና ያው እኛና ገነት ነባር ቤተሰቦች ነን። ነባር ነን። ጥቁር እንግዳ ይጨምር ነው እሳቸው እኔም ብቻ ነው እኔም ተቀላቅያለሁ። አዎ እሳቸው እንግዲህ ወደ ማህበራችን መጥተዋል። ወደ ቤተሰብነቱ ወደ መደመሩ ሰፈር ስለመጡ በጣም ከልብ ደስ ብሎናል። እንግዲህ ዛሬ በዚህ ቀን ምሳ በእኛ ቤት ፕሮግራም አድርገን ነበረ። የሚገርም ምሳ ይበላ ነው። በጣም እናመሰግናለን። የሚደንቅ ባለቤት እጆቿ ይባረክ። አሜን። ትዳራችሁ ይባረክ፣ ልጅህ ይባረክ። አሜን። ልጅ ትባረክ ነው አይገርም። ዳት ሚንስ ሁለተኛ ወንድ ልጅ ይመጣል ማለት ነው። ነቢ ሁለተኛ ወንድ ልጅ እንግዲህ ከነቃጭሉ ዱቅ እናደርግላቸዋለን። ከና አባባሏ እንጂ አባባል ማነኛ ማለ ትችላለች፣ አያመልጣትም። ዋው በጣም ደስ ይላል። ለማንኛውም ደስ የሚል ጊዜ እያሳለፍን እንገኛለን። በበስተ ግዛሬ በነገራችን በጣም ደስ ሲያለው ማን ነው ካላችሁ እኔ ቁጥር አንድ እውነት ነው። በጣም ደስ ብሎኛል። አንደኛ ጥቁር እንግዳ አንቺ መምጣትሽ፣ ተመከተል ደግሞ እሷ ያው አንቺ ጋር ያለው ነገር አንዳንዴ እኮ ሰውን ለማናገር እኮ የራሱ ሆነን ጸጋ ያስፈልገዋል። በትክክል ነግሮ ማሳመን ማውራትም እኮ የራሱን ችሎታል። እውነት ነው። አሁን ደግሞ ያለ አንቺን አሳመን ባል አልችልበትም። የሆነ ሰው እንዲህ ብሎ ነበረ ምናምን ከዛ ግን ምን ይደረግ ምናምን አይ ምን መሰላችሁ፣ መጀመሪያ የውስጥ ቅንነት ይኖር። ሲሲ እኔ ካገኘኋት ጀምሮ እህቴ ናት፣ በቃ በእውነት ነው የምላችሁ። እና የውስጥ ቅንነት ካለ በዛ ሰው ታምኑበታላችሁ። ማንም የፈለገ ነገር ይምጣ ታምኑበታላችሁ። ስላመንኩባት ነው በቃ ችግር የለውም ምናምን ብዬ ከዛ እንዳጋጣሚ እንደዚህ ምሳ እኮ ብሎ ነበረ ስላት ደስ ይለኛል ነው ያለችኝ። በቅንነት ማለት ነው። ስለዚህ ይሄ ቅንነትሽ አይወሰድብሽ። አሜን። ታዋቂ ነኝ ሳትል ምናምን እንትን እራሷ እንትን ሳትል ምናምን ሰው ማለት እንደዚህ ነው። እውነት እኛ ነኝ ተረጅ በማድረግ ክፍታችን ናት እና እግዚአብሔር በነገሮቿ ሁሉ እግዚአብሔር እንዲቀድም መልካምነቷ የዋህነቷ እንዲቀጥል። ብዙዎቹ ደግሞ ማለት ነው ብዙዎች ብዙ ስም ይሰጣሉ ሳያውቁን ማለት ነው። ስለዚህ ሳናውቅ ለሰው ስም ባንሰጥ ጥሩ ነው ብዬላል። እውነት እና ሲስዬ ወይ ደህና ነሽ ወይ? ደህና ነኝ። እንዴት አየ ዛሬ? እኛ ስታገኝ ምን ተሰማሽ? ምን አለት
ይታይሽ በዚህ አጋጣሚ የምታዩት በሲሲቱ የምታዩት ቪዲዮ በቅርቡ ዛሬ ማታ ወይ ነገ ጧት ይለቀቅላችኋል። እዚ ከመጣው ጀምሮ ፕራንክ አርገው ነበር እንግዲህ እሱን ታዩታላችሁ። እኔ ግን እዚ በመምጣቴ በጣም ደስተኛ ነኝ። በጣም አመሰግናለሁ ስለደረክልኝ። እንተም ባለቤትም ትልቅ ግብዣ በጣም የሚጣፍጥ ምግብ ነው ደሞ የሞዶን አይነት ነው የሰራ ሰርታችሁ ይጣበቃችሁኝና እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ ላለሁ። አሜን። እኔ ማመሰግናለሁ። እና ሲሲዬ ለማንኛውም ያለሽበት አሁን ያለሽበት ማለት ነው ያለሽበት እንት ሁኔታ አሁን እስኪ አላለ ነገሮች ፈይ ግን እኔ ልጄ ያለኝ ቀጥ ሲሲዬ እሺ ተመልካቾቼ ያው ኢትዮጵያ በመሆኔ በጣም ደስተኛ ነኝ። አገሬ በጣም የምወድ ሴት ነኝ ታውቁኛላችሁ። እና በቃ ባለሁበት ነገር ላይ እግዚአብሔር እየረዳኝ ነው። አዲሱ ቻናል ነው አመርካቻ በፕራንክ እንጀምር ብለን ነው እንጂ ምርጥ ነገሮች ነው የሚሰራው። ከዚህ በኋላ በስማ በእያንዳንዳችን ቤት ምርጥ አምርት ይሄ ወጣ ያለ ይሄ ተዝረከረከ ምንነቱ ማንነቱ ጫርቁን የጣለ ቪዲዮ አንሰራ። በኋላ በጣም ቆንጆ ቆንጆ ጠብቁ። በፕራንክ ዋን ይጀምራል ይወል ዛሬ ቤት ዛላ ያለሽ ስስዋ ነው ስስዋ ከዚህ በልጥ ይኖራል ማለት ስስዋ በላብኝ ዘማ እስኪ አንድ ነገር ዘማ ዘማ እንጂ በጣም ተንከትኩኝ እቺ እንዴት ባንቺ እንደ ፕራንክ ነገር እንሰራለን ብያታለሁ እኮ አልተበቀችም በኔ ቤት በፍጹም የውለት በፍጹም አልተበቀችም።
ሰራሽልኝ። አዎ አድናቂሽ ነኝ በጣም ሰራ። አንተም ሰርተልኛል እንኳን እሷ ብቻ በጣም አድናቂዎች ናቸው። ለማንኛውም በጣም አመሰግናለሁ። ከጀርባ ወንድማችን ሳሚ አለ። ቴንክ ዩ ሳሚ። ሰብስክራይብ ያደርግ። ካሜራማናችን ካሜራማናችን እንወዳቸዋለን። እኔ ፕሮፖዝ እንዴት እንደታላደረገም እኮ ብዬ ነበረ። ሰራልኝ። በጣም ነው ማመሰግን። ሰላማችሁ ይዛልኝ። ባይ ባይ። ባይ ባይ ጋይስ። እንወዳቸዋለን።